ሻሎም ሻሎም ቅዱሳን የእግዚአብሔር ልጆች ሁላችሁ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ የዘላለም ህይወት ሳምንታዊ ፕሮግራማችን ተጀምሯል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን ሀሌሉያ ኢየሱስ ለዘላለም ጌታ ነው መዝሙር እየዘመርን ጥቂት ደቂቃዎች እንቆይና ከዛ በኋላ ወደ ትምህርቱ እንገባለን በያላችሁበት ቦታ ሁላችሁም አሁን የገባችሁ ሼሪ እያደረጋችሁት እንደዚሁም ደግሞ አብረን ጌታን በዝማሬ እያከበርን እንቆያለን ለፕሮፋይል ላይ ለምትከታተሉ ሰዎች ሼር አድርገዋለሁኝ ፕሮፋይል ላይ ሌሉያ ኦኬ ኢየሱስ ጌታ ነው ያድናል ሊታደጋል ለዘላለም አሜን አሜን አሌሉያ የጌታ የኢየሱስ ክርስቶስ ውለታው የሰራልን መልካም ነገር በመስቀል ላይ የፈጸመልን የዘላለም የማዳን ስራውን እያሰብን ውለታህን እንዴት ረሳለሁ ስጦታህን እንዴት ረሳለው የኔ ጌታ ገና ወደሃለው የኔ ጌታ ገና ዘምራለሁ እያልን ጌታን እናከብራለን አብራችሁ በያላችሁበት ለጌታ ክብር ትሰጣላችሁ እንዘምራለን ሼር አድርጉት ለብዙ ሰዎች የሚጠቅም መልእክት ነው በተለይም ላልዳኑ እና እግዚአብሔር ያዘጋጀላቸውን የዘላለምን ህይወት ከዛ እውነትና ከዛ በረከት ጋር ላልተገናኙ ሰዎች ትልቅ መልእክት አለው ሼር አድርጉት ውለታህን እንዴት ረሳለሁ ስጦታህን እንዴት ረሳለው የኔጌታ ገና ዘምራለው አለ ገና ወድሃለው ውለታህን እንዴት ረሳለው ስጦታህን እንዴት ረሳለሁ የኔጌታ ገና ዘምራለው የኔጌታ ገና ወድሃለው አሌሉያ የኔጌታ ገና የኔ ጌታ ገና ወድሃለ በጠላቴ ደንደሱ ላይ ቆመ ሚመካበት ጉልበቱን ሰባብረ አወጣህኝ እጆቼን ይዘህ ሁሉያንተነው ምን ልቅ ፈልህ አውጣኝ አወጣህኝ እጆቼን ይዘህ ሁሉ ያንተነው ምን ፈልህ ውለታህን እንዴት ረሳለው ስጦታህን እንዴት የኔጌታ ግን ጌታ ገና ዘምራለሁ አወድሃለው ጌታ ኢየሱስ ገና አወድሃለው የኔወዳጅ ገና አለው ለዘላለም ልብን ይደንቀኛል ጉልበተኛው ፍቅር ያስነባኛል መውደድ ገለት ክብስራ እኒም ቆምኩኝ ክብርህ ላውራ መውደድህን ገለት እኔም እኒም ቁምኩኝ ክብርህ ላውራ እንዴት ውለታን ስጡታህን እንዴት እንድትረሳለው የንጌታ ገና ዘምራለው የንጌታ ገና ወድሃለው ሃሌሉያ የንጌታ ገና ዘምራለ የንጌታ ገና ወድሃለ ከትቢያ ላይ ካፈር ላይ ከሸለቆ ከጥልቁ ጎትት ከፋርክኝ በስመ ዝማሬ እንያልሻም ላንተ ክብሪ ከፋርክኝ በስመ ዝማሬ ለአንተ ይሁን ክብሬ ውለታን እንዴት ረሳለው ስጡታን እንዴት ረሳለው የንጌታ ገና ዘምራለው የንጌታ ገና ወዳለው ኢየሱሴ ኢየሱሴ ገና ዘምራለው የኔ ወዳጅ ገና ከብራለው እጾብ ድንቅነው ለታወ እግዚአብሔር ለእኛ ያረገው ከቷይ አይጥለንም ለዘላለ እንደ አምላካችን ማንም የለ እጹብ ድንቅነው ነው ለታው ኢየሱስ ለእኛ ያደርገው ከቶ አይጥለንም ለዘላለም እንደ አምላካችን ማንም የለ ወድቀ ነበረ ተነስተናል አሻግሮናል ድንቅ አደረገ ታምብር ሠራ ያንሳፈፈ ያንተራራ እጾብ ድንቅ ለተወ እግዚአብሔር ለእኛ ያረገው ከቶ አይጥለንም ለዘላለም እንደ አምላካችን ማንም የጠፋውን በግየ ፈለገ ራሱን ባዶ አደረገ መስቀል ታቅፎ ክንዱ ዛለ ምን ያልሆነልን ነገር አለ እጾብ ድንቅ ነው ለታው ኢየሱስ ለእኛ ያደረገው ከቶ አይጥለንም ለዘላለም እንደ አምላካችን ማንም የለም እጾብ ድንቅ ኢየሱስ ለእኛ ያደርገው ከቶ አይጥለንም ለዘላለም እንደ አባታችን ማንም የለም የጠፋውን በግ የፈለገ ራሱን ባዶ አደረገ መስቀል ታቅፎ ክንዱ ዛለ ምን ያልሆነልን ነገር ህሱብ ድንቅነ ውለታው ኢየሱስ ለእኛ ያደረገው ከቶ አይጥለንም ለዘላለም እንደ አምላካችን ማንም የለም ከአባትም በላይ አባት ነው የልጆቹምባ ሚገደው ሀሌሉያ በእውነት ከአባት በላይ የሆነ አባት የልጆቹ እምባ የሚገደው ጌታ ኢየሱስ ክብር ምስጋና ለስሙ ይሁን ከአባትም በላይ አባት ነው የልጆቹ እምባ የሚገደው የጭንቀታችን ተካፋይ አዛኝ ጌታ ነው ሁሉን ቻይ እጾብ ድንቅ ነው ኢየሱስ ለእኛ ያርገው ከቶ አይጥለንም ለዘላለም እንደ አባታችን ማንም የልም እጹብ ድንቅነው ለታው ኢየሱስ ለእኛ ያርገው ከቶ አይጥለንም ለዘላለም እንደ አምላካችን ማንም የለን ሀሌሉያ ሃሌሉያ ሃሌሉያ ኢየሱስ ለዘላለም ጌታ ነው እጹብና ድንቅ የሆነ የሰራልን ስራ ያደረገልን ውለታ የማይረሳ ሁልጊዜ ምናመልከው ምናመሰግነው ምንገዛለት የእግዚአብሔር ልጅ ኢየሱስ ክብር ምስጋና ለስሙ ይሁን ዛሬ እንደ አምላካችን እንደ መልካም ፈቃድ መዝሙር ዘምረናል አጭር ጸሎትን ጸልይና ከዛ ወደ ዕለቱ ቃል እንገባለን ሰማችሁ አመናችሁ ታተማችሁ በሚል ርዕስ ነው የምንማረው ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ ክብር ምስጋና ለስምህ እናቀርባለን በጌታ በኢየሱስ ክርስቶስ ስም ክብርን ወደ አንተ እናመጣለን ስለ ረዳህን እጹብና ድንቅ በሆነ ውለታ ስላገዝከን ለእኛ ያደረግከው ለነፍሳችን ለመንፈሳችን ለስጋችን ያደረግከው የማይረሳ ሁል ጊዜ እንድናመሰግን አንደበታችንን እንድንከፍት በስምህ እንድንንጓደድ ምክንያት የሚሆነን ነውና አባት ወይ ስምህ ለዘላለም የተመሰገነ ይሁን ባስለመድ ከንምረት ደግሞ ዛሬም እንድትናገረን ለነፍሳችን ለመንፈሳችን ለስጋችን ለሁለንተናችን የሚበጀውን ያንተን ቃል እንድትመግበን ከማዕድህ እንድታጎርሰን በኢየሱስ ስም ጸልያለሁኝ የሚስጥር ደጆች ይገለጡ ይከፈቱ ሰማያት በእኛ ትይዩ ይከፈቱ ለሚሰሙ ሁሉ ረፍት ይሁን መዳን ይሁን ለሚሰሙ ሁሉ እግዚአብሔር የዘላለም አምላክ በኢየሱስ ክርስቶስ በማመን በዚህ ቀን ልንካፈል እንዳሰብ ነው እንደሰጠህን ቃል ወንጌል በመስማት በማመንና በተስፋው መንፈስ በመንፈስ ቅዱስ በመታተም የዘላለም ረፍት እንዲሆንልን በኢየሱስ ክርስቶስ ስም ጸለይኩኝ ክብር በሰማይ ክብር በምድር ለአንተ ይሁን አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን ኢየሱስ ጌታ ነው ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንማርበት የትምህርታችን ርዕስ ሰማችሁ አመናችሁ ታተማችሁ በሚል ነው የትምህርቱን ወይም ደግሞ የርዕሱን ሙሉ አካል የምናገኘው በሐዋርያው ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ አንድ ቁጥር 13 ላይ ነው አነበዋለሁኝ ኤፌሶን ምዕራፍ 1 ቁጥር 13 እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ እርሱም የርስታችን መያዣ ነው ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህም ለክብሩ ምስጋና ይሆናል ይላል ከዚህ ንባብ ውስጥ ነው ቁጥር 13 እና 14 ላይ ካለው ቃል ውስጥ ነው ሰማችሁ አመናችሁ ታተማችሁ የሚለውን ርዕስ ያወጣሁት በዚህ ትምህርት ውስጥ እግዚአብሔር በወንጌል እውነት ለሰው ልጆች የሰጠውን በመስማት በማመን በመታተም ውስጥ ያለውን በረከት ሰማያዊ ሀብት የከበረ የእግዚአብሔር ህይወት እንድንረዳ ነው ዛሬ እግዚአብሔር መንፈስ ቅዱስ ወደ ህሊናዬ ይህንን ቃል ያመጣው ምንድን ነው መስማት ምንድን ማመን ምንድን ነው መታተም ይሄ የድህነት መንገድ በአጭሩ ሲገለጥ አንድ ሰው ወደ እግዚአብሔር መንግስት ለመግባት የዘላለምን ሕይወት ለመውረስ በክርስቶስ ኢየሱስ መንግሥት ለዘላለም ለጸንቶ ለመኖር እነዚህን ሦስት ነገሮች ማድረግ አለበት በአጭሩ ድህነትን የድህነትን መንገድ የሚያሳይ ነው ሐዋርያው ጳውሎስ የመዳናቸውን ጉዳይ ለኤፌሶን ክርስቲያኖች በተለያየ ዐይነት ምሳሌና አገላለጥ ይገልጥላቸዋል እና ይሄ ስቴፕ ነው አንድ ሰው ወደ እግዚአብሔር መንግሥት ለመግባት የመጀመሪያው የሚያደርገው ነገር ምንድን ነው ቃል ይሰበካል የእግዚአብሔርን ቃል ይሰማል መስማት አለበት በዚህ ዘመን የብዙዎች ችግር የሆነው የመስማት ችግር ነው በጃምፕ እያደረጉ ይሄ ደብል እንደሚመታ የኤሌመንተሪ ክላስ የመጀመሪያ ደረጃ ትምህርት ቤት ልክ እንደዛው ሳይሰሙ ወደ እምነት ሳይሰሙ ወደ መታተም ለመድረስ የሚፈልጉ በጣም ብዙ አቋራጭ መንገድ የሚናፍቁ ሰዎች አሉ ስቴፑን መጠበቅ አለበት እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ምድር ሲልከው ወንጌልን አስይዞ ነው መልእክት አለው የመንግስቱ ወንጌል ተብሎ የተጠራ ኢየሱስ ክርስቶስ በምድር ላይ ሲያስተምረው የነበረው ትምህርት ነው ይሄ ወንጌል የምስራች ማለት ነው ወንጌል ማለት የምስራች ማለት ነው የምስራች ደግሞ ከዚህ በፊት ተሰምቶ የማይታወቅ ደስ የሚያሰኝ ለጆሮ ደስ የሚያሰኝ መንፈስን በደስታ የሚሞላ ህይወትን መለወጥና ወደ ተሻለ ደረጃ እንድንደርስ ለውሳኔ የሚያነሳሳ ነገር ነው ወንጌል የምሥራች ነው ሰዎች የእግዚአብሔርን ቃል ሳይሰሙም ወደ ክርስቶስ መምጣት አይሆንላቸውም እንደው መንፈስ ቅዱስ በተለየ መገለጥ በሆነ ጉዳይ ወደ ህይወታቸው ካልመጣ በስተቀር ሰው ሳይሰማ ወደ እምነት ሊደርስ አይችልም መጽሐፍ ቅዱስ እንደሚለው እምነት ከመስማት ነው የሚል ቃል እናገኛለን እምነት ከምንድን ነው እምነት ከመስማት ነው ክብር ምስጋና ለእግዚአብሔር ይሁን ስለዚህ እምነት እንዲኖረው ሰውየው ምን ማድረግ አለበት መስማት መጀመሪያ አስቀድሞ የእግዚአብሔርን ቃል ቁጭ ብሎ መማርና መስማት አለበት ክብር ሁሉ ለእግዚአብሔር ይሁን ይህንን ጥቅስ ወደ ሮሜ ሰዎች ምዕራፍ 1 10 ቁጥር 17 ላይ እናገኘዋለን ለአንብብላችሁ ሮሜ 10 ቁጥር 17 ላይ ሐዋርያው ጳውሎስ ወደ እምነት የሚያደርሰው የእግዚአብሔር ቃል እንደሆነና በዛ የእግዚአብሔር ቃል ውስጥ ደግሞ ተመስርተን ኮንፌስ የምናደርገው የምናውጀው በህይወታችን ላይ በኑሯችን ላይ በቤታችን ላይ የምናውጀው አዋጅ የድህነት ምክንያት እንደሆነና ሰው በልቡ አምኖ በአፉ መስክሮ እንደሚድን ይናገራል ማለት ነው በተለይም ቁጥር 17 ላይ እንዲህ ይላል እንግዲያስ እምነት ከመስማት ነው መስማትም በእግዚአብሔር ቃል ነው ይላል ስለዚህ የኤፌሶንን ክርስቲያኖች ጳውሎስ የሚላቸው መጀመሪያ ሰማችሁ ነው ሚለው ሰምታችሁ አላበቃችሁም የምንሰማው የእግዚአብሔር ቃል ወዴት ነው የሚወስደን ወደ እምነት ነው የሚወስደን ዲስኩር እንደሚሰማ ሰው ወይም ደግሞ ተራ ተረትተረት እንደሚሰማ ሰው በጣም ይገርማል በጣም ይደንቃል ተብሎ ወይ ከንፈር ተመጦ የሚካሄድበት ዜና አይደለም የእግዚአብሔር ቃል ከሰማን በኋላ የግድ ራሱ ቃሉ ፓወርፉል ስለሆነ የእግዚአብሔር መለኮታዊ ቃል ስለሆነ እንድናምን ወደ እምነት እንድንደርስ ነው የሚያደርገ ወደ እምነት እንድንደርስ ሃሌሉያ በዚህ መንገድ ክርስቶስን የሰማችሁ በሆነ አጋጣሚ ሰው ወንጌል የመሰከረላችሁ ሰዎች ያቺ ቀን እናንተ ጌታን ያገኛችሁባት ወንጌል የሰማችሁባት ቀን የተባረከች ቀን ናት ዛሬ እንዲህ ባለ መንገድ ሰዎች በየቤታቸው ሆነው የእግዚአብሔርን ቃል እንዲሰሙ እድሉ በፈቀደው መንገድ በቴክኖሎጂ ታግዘን የምናስተላልፈው መልእክት ብዙ አገልጋዮች በምድራችን ላይ ያሉ አገልጋዮች የክርስቶስ ሸክም ያላችሁ አገልጋዮች የእግዚአብሔርን መንግስት እያገለገሉ ያሉ ሰዎች ወጣቶች ትልልቅ ሰዎች ሴቶች ወንዶች በሙሉ ለመዳን ምክንያት የሆነውን የእግዚአብሔርን ቃል ወደ እምነት የሚያደርሰውን እንድንሰማ ነው የሚተጉት የእኔም ትጋት የኑ ሰዎች እንዲሰሙ ነው ያልዳናችሁ ወደ እምነት ያልደረሳችሁ ወደ ክርስቶስ ኢየሱስ ያልተጠጋችሁ ሰዎች ያልወሰናችሁ የእግዚአብሔርን ቃል መስማት ይሁንላችሁ ወገኖቼ ጆሮ ሰጥቶ እህ ብሎ መስማት በጣም አስፈላጊ ነገር ነው በጣም ጆሮአችሁን የምትደፍኑ ደግሞ ለመዳንና ለማመን ራሳችሁ ላይ እንቅፋት እያስቀመጣችሁ ነው እምነት ከመስማት ነው መስማት ደግሞ የእግዚአብሔር የእግዚአብሔር ቃል ንጹህ የሆነውን ምንም ሳይቀላቀል ገድል ታምራት በዚህ ወጥቶ በዚህ ወርዶ የሚባሉ መጽሐፍ ሳይገቡበት ንጹህ ወንጌል ብቻ በመስማት ወደ ክርስቶስ መቅረብ ይቻላል ተመልከቱ የሐዋርያ ሥራ ምዕራፍ ሁለት ላይ ሐዋርያው ጴጥሮስ የእግዚአብሔርን ቃል በመንፈስ ቅዱስ ኃይል ሲመሰክር ነው ምና የክርስቶስን ሞትና ትንሣኤ ሲመሰክር ይሰሙት ነበር በዛ ተሰብስቦ ከነበሩ ብዙ ሰዎች ወደ ሦስት ሺህ የሚያህሉ አንድ ጊዜ አምነው ጌታ ኢየሱስን የግል አዳኛቸው አድርገው ተቀብለው የውሃ ጥምቀት ሲወስዱ እንመለከታለን ተመልከቱ ወገኖች የሚቀድመው ምንድን ነው መስማት ነው ሊዲያ የምትባለዋን ሴት ስትመለከቱ ጳውሎስ የሚናገረውን ነገር የሚያስተምረውን ዲፕ የሆነ ጥልቅ የሆነ ትምህርት ልቧን ሰታ ጆሮዋን ሰታ ትሰማ ነበር ስለሰማች የእግዚአብሔር ቃል ወደ እምነት መራት ስለዚህ አመነች ከነ ቤተሰቧ ተጠመቀች ዳነች ይላል መቶ አለቃው እድን ዘንድ ምላድርግ ብሎ ጆሮውን ለወንጌል ሲከፍት ተናገሩ ታዋሪያቱ እርሱም ዳነ ቤተሰቡም ዳነ መስማት ይቀድማል ወገኖች እንኳን የእግዚአብሔርን ቃል ሰው በዚህ ዘመን የማይረባ ሙዚቃ እየሰማ ጊዜ አሳልፌል የማይጠቅም ጆሮ የሚያቆሽሽ ዜና እየሰማ ጊዜ አሳልፍ የለምን የከበረውን የእግዚአብሔርን ቃል ለመስማት ለምንድን ነው ሰው የሚሸሸው ለምን እማይረባ የማይጠቅም ማንነትን ከማነጽ ይልቅ ማፍረስ የሚቀናው ነገር በመስማት ጊዜ አታጥፉ እግዚአብሔርን ስሙ ይውላችሁ እምነት ከመስማት ሰው እምነቱ እንዲሞላ ከፈለገ እግዚአብሔርን መስማት አለበት ቃሉን መስማት አለበት ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ከእግዚአብሔር አፍ በሚወጣ ቃል ጭምር እንጂ አያችሁ ለመኖር እንኳን በዚህ ዓለም ላይ ከእንጀራ በላይ የእግዚአብሔር ቃል አስፈላጊ ነው እንጀራ አስፈልግም አላለም ዳቦ አስፈልግም አላለም ቃሉ ግን እንጀራ ከሚያስፈልግህ በላይ ያስፈልግሃል ውሃ ከሚያስፈልግህ በላይ ያስፈልግል ክብር ምስጋና ለእግዚአብሔር ይሁን ቃሉ የሚበላ የሚጠጣ የውስጥን የሚሞላ ስለዚህ ወደ መዳን እምነት ለመምጣት ሰውየው ወንጌል መስማት አለበት ኦርቶዶክሳውያን ካቶሊካውያን በሃይማኖት የእናት የአባቴ ሃይማኖት በሚል ያላችሁ ጌታን የግል አዳኛችሁ አርጋችሁ ያልተቀበላችሁ ይሄ ግንዛቤ የሌላችሁ ዳግመኛ ያልተወለዳችሁ አያችሁ መስማት ወደ ዳግም ልደት ነው የሚያመጣው ምክንያቱም በቃሉ ውስጥ ነው ልደት ያለው ተመልከቱ ሰይጣን ግን በዚህ ዘመን እንዴት ሰዎች ከቃሉ ጋር እንዳይገናኙ እንቅፋት እንደሚሆን ተመልከቱ በጣም በሚገርም ሁኔታ የብዙ ሰዎች መዳን እንዳይፈጸም ወንጌል እንዳይሰሙ ነው የሚያደርገው አሁን በየአብያተ ክርስቲያናቱ የተከለከለ ወንጌል መስማት የሚሰበከው ነገር ወንጀል ነው እንጂ ወንጌል አይደለም ሰው ለዛ ነው በብዙ ስህተት ውስጥ ባለመረዳት ውስጥ በጨለማ ውስጥ የሚኖረው ማለት ነው መስማት ያስፈልጋል ስለዚህ ሰማችሁ ስለሰሙ የኤፌሶን ሰዎች ወንጌልን ስለሰሙ ከጳውሎስ አፍ ሶስት ዓመት እንደተቀመጠ ይታወቃል ኤፌሶን ውስጥ በጣም አድርጎ ነግሯቸዋል ጥልቅ የሆኑ የእግዚአብሔርን ምስጢሮች ነግሯቸዋል አሕዛብና ህዝብ ተብሎ የተጠሩ እስራኤል እንዴት አንድ ላይ መውረስ እንደሆነላቸው ነግሯቸዋል በጽሁፍ ጭምር ያሳስባቸዋል ይሄንን የሰሙ የኤፌሶን ሰዎች ከሰሙ በኋላ አምነዋል ስለዚህ አመናችሁ ይላቸዋል ኔክስት ስቴፕ ማመን ነው መስማት አለ ማመን አለ ተመልከቱ ያ የኢትዮጵያዊውን ጃንደረባ ታሪክ ስታዩ በዚህ በሐዋርያ ሥራ ምዕራፍ 8 ላይ ሲጀመር የኢትዮጵያውያን ታሪክ ከማንበብ ጋር የተቆራኘ ታሪክ ነው ሁሌም እንደምላችሁ አንባቢ ህዝብ ነበር ማለት ነው ይመረምራል ማለት ነው የኢትዮጵያዊ ጃንደረባ እንግዲህ የዕብራይስጥ ቋንቋ ችሎታ ያለው ሰው ነው ምክንያቱም በዘመኑ የኢሳይያስን መጽሐፍ እያነበበ ነበረ ጉዞ ላይ ይጓዝ የነበረውና የማንበብ ችሎታም ነበረው ማለት ነው ዕብራይስጥን የማንበብ የመናገር ችሎታ ነበረው ብዙዎቹ ኢትዮጵያውያን እንዲህ ባለ መንገድ ነው አንዱ ኢትዮጵያዊ ሦስት አራት ቋንቋ የሚናገርበት ዘመን ነበር አሁን ራሱ ኢትዮጵያ ውስጥ ካለው የቋንቋ ስፋት የተነሳ ብዙ ቋንቋ የሚናገሩ ሰዎች አሉ የሆነ ሆኖ ያነበው የነበረው የመጽሐፍ ቅዱስ ክፍል ኢሳያስ 53 ነው ያነባል ያ ክፍል ደግሞ ጌታ ከመገለጡ አስቀድሞ ስለ መከራው ኢሳያስ በመንፈስ ቅዱስ ያየውን ስለ መከራችን ደቀቀ ቆሰለ በእርሱ ቁስልኛ ተፈወስን በእግዚአብሔር እንደተመታ እንደተቀሰፈ ቆጠር ነው የሁላችንን በደል እግዚአብሔር በእርሱ ላይ አኖረ የሚለውን ክፍል ነበር የሚያነበው ይነካል በጣም ተመልከቱ ነቢያት እንኳን እንዴት በግልጽ የእግዚአብሔርን ልጅ ኢየሱስ ክርስቶስን እንደሰበኩት በጥንቱ ዘመን ፎከሳቸው ማን ነው ኢየሱስ ነው አዲስ ኪዳንም ብሉይ ኪዳንም ታርጌቱ ኢየሱስን ማሳየት ነው ባይዘወይ በጉን ነው የሚያሳየው አይደለም ቃሉና የተናገሩ ትንቢት ይቅርና ምሳሌ ይደረጉ የነበሩ ምሳሌዎችና የአምልኮ ስርዓቶች ወደ አማናዊው በግ ወደ ኢየሱስ አቅጣጫ የሚጠቁሙ ነበሩ ነዋ በጉ ለእግዚአብሔር ዘያትት ኃጢአት አለ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንሆ እያለ ዮሐንስ እንደጠቆመው ልክ እንደዛው ሰዎች ወደ ክርስቶስ እንዲያዩ ትንቢት ህግ መዝሙራት በሙሉ ጌታ ኢየሱስም እንዲህ አለ መጽሐፍት ሁሉ ስለ ኔ ይናገራሉል መጽሐፍ ሁሉ ስለ ኢየሱስ ነው የሚናገረው ስለዚህ ኢሳይያስን እያነበበ ሲሄድ እግዚአብሔር ፊልጶስን ላቀው መንፈስ ቅዱስነ ጥቆ የምታነበውን ታስተውለው አለ አለ አያችሁ የምታነበውን ታስተው ማንበብ አስፈላጊ ነው ነገር ግን የምናነበው የመጽሐፍ ቅዱስ ክፍል እንዲበራልን ግን የመንፈስ ቅዱስ እርዳታ ያስፈልገናል የሚተረጉምና የሚያስተምር ሰውም ያስፈልገናል ያለ ሰባኪ እንዴት ያምናሉ ተብሎ እንደተጻፈ ለዚህ ነው ወንጌልን መንገር የሚያስፈልገን ያለ ሰባኪ እንዴት ይሰማሉ እንዴት ያምናሉ ይላል ምክንያቱም የአንድ ንጉሥ መልእክት የአንድ ንጉሥ መልእክት በጃንደረባ ወይም ደግሞ በባለሥልጣኑ በእንደራሴው በኩል ለህዝቡ ይደርሳል የጌታ የኢየሱስ ክርስቶስ ወንጌል በሐዋርያት በኩል ለዓለም እንደደረሰ ማለት ነው ዛሬም እኔ ወንጌልን የምናገር የክርስቶስ አምባሳደር ነኝ ሃሌሉያ ክብር ለእግዚአብሔር ይሁን ከእግዚአብሔር ጋር ሰዎች እንዲታረቁ የዘላለምን ሕይወት እንዲወርሱ ወንጌልን እሰብካለሁ እናገራለሁ የክርስቶስ አምባሳደር ነኝ መስማት ወደ እምነት ስለሚወስድ ስለዚህ ሰዎች ምን ማድረግ አለባቸው መስማት አለባቸው እንቶ ፈንቶ የማይረባ የማይጠቅም የትውልዶችን ታሪክ በመዘባዘብ ጊዜ መውሰድ አያስፈልግም ወንጌልን መስማት ማይጠቅመውን ነገር እናራግፋለን ከትውልዱ ላይ እኔ የሰራው ያለውት የሰዎች ጭንቅላት ላይ ነው ማለት ትውልዱ ጨለማ የወረሰው ትምህርት ሰምቶ ለብዙ ዘመን በድንግዝግዝ ነው የኖረው ይሄን ጨለማ በትምህርት ብርሃን እየገፈፉ ሰዎች ክርስቶስን ማየት እንዲችሉ ማድረግ ነው የዚህ አገልግሎት ዓላማ ስለዚህ የሰው ህሊና ውስጥ የተጋረጠ ጨለማ የሚገፈፈው በክርስቶስ ኢየሱስ ቃል ነው እዛው ምዕራፍ 10 ላይ መልሳችኋሉ ሮሜ ምዕራፍ 10 ቁጥር 14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል ባልሰሙትስ እንዴት ያምናሉ ባልሰሙት እንዴት ያምናሉ ወንጌል ማይሰበከው ኦርቶዶክስ ውስጥ ወንጌል የተውት ከአቶ ይሄ ሃይማኖት ቤት ውስጥ ወንጌል ቀርቷል ሙሉ በሙሉ በኢቨን አይደለም በሃይማኖት ቤት በምንለው ይሄ ጥንታዊ ይዘት ባላቸው ቤተ እምነቶች ውስጥ ይቅርና በፕሮቴስታንቱ ውስጥ እንኳን ከተወሰኑት በስተቀር የእግዚአብሔር ህያው ቃል ሰዎች በክርስቶስ ኢየሱስ እንዲያምኑ የሚያደርገው የእግዚአብሔር ቃል ቀርቶ ትበዛለ ትባረካለ ትበለጽጋለ የሚል ይዘት ያለው ነገር ብቻ ነው የሚነገረው የሰውን ጆሮ የሚያሳክክ ሰው ሊሰማው የሚፈልገውን ነገር ብቻ ይነግሩታል ይሄም ትክክል አይደለም ያልሰሙት ሰምተው እንዲድኑ ወንጌል መሰበክ አለበት በየአደባባዩ ወንጌል መሰበክ አለበት በገበያ ስፍራ ወንጌል መሰበክ አለበት በየመንገድ ዳር ወንጌል መሰበክ አለበት በሚዲያ ወንጌል መሰበክ አለበት አሌሉያ ስራ ፈተን አይደለም ይሄንን ምንጮኸው የምንናገረው የሰዎች መዳን ግድ ስለሚለን ግድ ስለሚል ነው እምነት ከመስማት ስለሆነ ነው ስለዚህ ባልሰሙት እንዴት ያምናሉ አለ አሁን ኦርቶዶክሳውያን እንዳይሰሙ ተደርገዋል ኢቭን አሁን የምናስተላልፋቸውን መልእክቶች አንዳንድ ቄሶቻቸው ምንድ ነው የሚሉት አትስሙ ያታልሏቸዋል የሚስብ ነገር አላቸው እከሌን እንዳትሰሙ ትዝታውን እንዳትሰሙ ከሊትን እንዳትሰሙ ብለው አድማ ያሳድማሉ እግዚአብሔር የጠራው ግን ለድነት የተጻፈ መስማቱ አይቀርም እና ምን ይላል ያለ ሰባኪስ እንዴት ይሰማሉ መልካሙን የምስራች የሚያወሩ ግሮቻቸው እንዴት ያማሩ ናቸው ተብሎ ተጻፈ ካልተላኩ እንዴት ይሰብካሉ ሳይላክ ሚሰብክ የለም እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ተብሎ እንደተጻፈ የሚናገረው የእግዚአብሔርን ቃል የምስራቹን ወንጌል የሚናገሩ የተላኩ ናቸው የተላኩ ሲናገሩ ያስጥላሉ ወደ እምነት ይመራሉ ወደ እግዚአብሔር መንግስት ይመራሉ በጸጋ ነው ንግግራቸው በጸጋ ነው የሚናገሩት ቃል የሰዎችን ልብ የመለወጥ አቅም አለው በ ይሄንን እውነት ነው መጽሐፍ የሚናገረው ስለዚህ የምስራች የሚያወሩ እግሮች እንዴት ያማሩ ናቸው ለሚድኑት የህይወት ሽታንን አለ ጳውሎስ አሁን ለሚድኑና ወደ እግዚአብሔር መንግስት ለተጠሩ በእግዚአብሔር አብ ለተመረጡ ሁሉ እኔ የማስተምረው ትምህርት የደስታ ምንጭ ነው የህይወት ሽታ ነው በቃ ጌታ ምስክሬ ነው ለሚድኑት ነው ታለ የህይወት ሽታ ነን አለ ለሚጠፉት ግን የሞት ሽታ ነን አለ ምክንያቱም የእግዚአብሔርን ቃል ሰምቶ መላውት ስለማይፈልጉ እኔን ሲያዩ ሞት ሞት ነው የሚሸታችሁ ይበሳጫሉ ይናደዳሉ እውነትን ስለነገርኳችሁ ጠላት ኩባችሁ እንዳለው ጳውሎስ ማለት ነው እውነቱ ግን ይሄ የምንናገረው ነው ለረጅም ዘመን የኖርክበት ነገር ሳይሆን እውነቱ አሁን የምንናገረው የእግዚአብሔር ቃል ነው እውነት ኢየሱስ ነው እውነት አንድ መንገድ አንድ እውነት አንድ ህይወት ኢየሱስ ብቻ ነው አለቀ አማራጭ የሌለው መንገድ ማሳለጫ ማቀላጠፊያ የሚባል የሌለው ቀጥተኛ መንገድ ኢየሱስ ነው መተኪያ የሌለው ህይወት ኢየሱስ ክርስቶስ ነው የማይቀላቀል እውነት ኢየሱስ ክርስቶስ ነው ስለዚህ ያለ እንዴት ያምናሉ ኢሳያስ ጌታ ሆይ ምስክርነታችንን ማናመነ ብሏልና ይላል ኢሳይያስ ምዕራፍ 52 ላይ ያለውን ቃል ነው ሐዋርያው ጳውሎስ በምዕራፍ አስር ሮሜ ላይ የሚጠቅሰው ወደ ምዕራፍ 5 ሳ 52 ኢሳያስ ላይ ሄዳችሁ ስታነቡ ቁጥር 7 ላይ 52 ሰባት ላይ እንዲህ ይላል የምስራች የሚናገር ሰላምንም የሚያወራ የመልካምንም ወሬ የምስራች የሚናገር መድኃኒትንም የሚያወራ ስንት መድኃኒት አንድ መድኃኒት ነው ብዙ መድኃኒት አንድ መድኒት እሱም ኢየሱስ ነው የሞተልን የተሰቀለልን ከዛ ውጪ ሌላ መድኃኒት አለ ብሎ የሚያወራ ፎርጅድ ነው ፎርጅድ ነው እኔ የእግዚአብሔርን ቃል ጠቅሼ ነው ማስተምር ያለሁት የእግዚአብሔርን ያውቃል እና መድኃኒትን የሚያወራ ጽዮንንም አምላክሽ ነግሷል የሚል ሰው እግሩ በተራሮች ላይ እጅግ ያማረ ንጉስሽ ኢየሱስ ነው የሚል አሌሉያ አንቺ ሴት ንጉስ ኢየሱስ ነው መድኃኒትሽ ኢየሱስ ነው አንተ ሰው ያዳነ የተሰቀለል የሞተል ኢየሱስ ነው ከሱ ውጭ መድኃኒት የለህም ከሱ ውጭ ንጉስ የለህም ንጉሱን በልብ ሹመው በልብ ተቀበለው በአንድ በት መስክርለት ሰው በልቦ አምኖ ይጸድቃል በአፉ መስክሮ ይድናል የምንናገረው ይህ የምንሰብከው የእምነት ቃል ነው የእምነት ቃል ሰው በልቡ ያመነውን ነው በልብ የሞላው በአፍ ይወጣል አለ ጌታ ኢየሱስ ከውስጥ ነው ነገር የሚወጣው ሰው ለምሳሌ ሲሳደብ ውስጡ የሞላው ስድብ ነው ማለት ነው እርግማናም የሆነ ሰው እርግማን የሞላው በቃ አንጀቱ በሙሉ ይሄ የሚያመላልሰው ትንሹ አንጀት ትልቁ አንጀት ውስጥ የሚመላለሰው በሙሉ እርግማን ነው ማለት ነው የእግዚአብሔር ቃል ወንጌል የሞላበት ሰው የሚያወጣው ምንድን ነው ወንጌል ነው ሐሰትን ይጸየፋል እውነትን ይናገራል አለቀ አለቀ ስለዚህ ሰማችሁ ሲል ይሄንን ይጨምራል ወገኖች ይሄን መስማት ነው የእግዚአብሔርን ቃል መስማት እንቶ ፈንቶ ከሆነ ከማይረባ ከማይጠቅም የትውልዶች ታሪክ በእውነት ሐርያው ጳውሎስ ጢሞቴዎስን እንደሚመክረው መስማት ካለብ መጻሕፍትን ነው ይለዋል ማንበብ ካለብ መጻሕፍትን ነው በሌላ ነገር ቢዚ አትሁን አንዱን ገድል ጨርሰች ወደ ሌላ ገድል ስትንከራተች መጨረሻ ላይ ገደል እንዳትገቢ የእግዚአብሔርን ቃል መስማት ይሻልሻል ህቴ በቃ እውነቱ ይሄ ነው የማይረባ ገድል ሰዎችን ወደ ገደል ነው የሚከት ወደ ገደል ብዙዎች በዚህ አይነት ሁኔታ ነፍሳቸውን አተዋል ከስረዋ አዎ ከስረዋል እንደዚህ ይላል የሐርያው የጳውሎስ መልእክት ወደ ጢሞቴዎስ ወደ ጢሞቴዎስ ራሱንም የሚሰሙትንም ሰዎች እንዲያድን የተማረውን ትምርት ከመጽሐፍ እውነት ጋር እንዲያስማማ ሲመክረው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር አራት ጀምሮ ቁጥር አራት ጀምሮ እንዲህ ይላል አንተ ግን አንተ ግን በተማርክበትና በተረዳህበት ነገር ጸንተ ኑር በተማርከው በተረዳው ነገር ጸንተ ኑር ከማን እንደ ተማርከው ከጳውሎስ ነው የተማረው ጳውሎስ አይቀላቅልም የጸጋውን ወንጌል ነው የሚያገለግለው ሀሌሉያ ሰው ተራራ ለተራራ ስለተንፋቀቀና በተጣበቀ ድንጋይ መካከል ስለሚያልፍ ይድናል የሚል ነገር በጳውሎስ ስብከት ውስጥ የለ ጸጋው በእምነት አድኗችኋል ነው የጳውሎስ ስብከት ጸጋው በእምነት አድኗቸኋል አያችሁ ከማን እንደተማርኮ ታውቀዋለ ሚለው ይህንን ነው ከዚህ አይነት እውነት ወደ ሌላ የምታፈነግጥበት ሌላ ነገር ላይ ፎከስ እንዳታደርግ እያለ ያስጠነቅቀዋል ከማን እንደተማርኮ ታውቀዋለ ከህፃንነትን ጀምረ ከህፃንነት ጀምረ ክርስቶስ ኢየሱስን በማመን ሀሌሉያ መዳን የሚገኝበትን ጥበብ በደንብ አስተውላችሁ ስሙ ሊሰጡ የሚችሉትን ቅዱሳት መጻፍት አውቃል ለካ ብሉይ ኪዳንም የመዝሙረኛው ዳዊት መዝሙር በለው የሙሴ መጻሕፍት በለው የነቢያት ትንቢት በለው በሙሉ ኢየሱስ ክርስቶስን ወደ ማመን ነው ለካ የሚመሩት መጻሕፍትን ሲል እኮ የብሉይ ኪዳን መጻሕፍትን ነው በዛን ዘመን አሁን ይሄ ይሄ የጢሞቴዎስ መልእክት እኮ ደብዳቤ ነው ለጢሞቴዎስ ሲደርሰው ደብዳቤ ነው ጳውሎስ ግን ኮቴሽን ሰርቶ የሚነግረው ግን ስለ ቀደሙት መጽሐፍት ነው ስለ ብሉይ ኪዳን መጻሕፍት ነው የብሉይ ኪዳን መጽሐፍት እንኳን ወደ ኢየሱስ የሚመሩ ናቸው ቅድም እንዳልኳችሁ ክርስቶስ ኢየሱስን በማመን ይሲ ወንጌልን መስማት ወደ እምነት ነው የሚመራው መጽሐፍትን ማንበብ የእግዚአብሔርን ቃል መመርመር ወደ እምነት ነው የሚመራው ስለዚህ ኢየሱስን በማመን ዛሬ የምናገለግለው የእግዚአብሔር ቃል ኢየሱስን እንድታምን ኢየሱስ ያድናል ስንል እኛ መቻ አያድንም አልን የሚሉ ሰዎች አሉ አላልሽም አያድንም አላልሽም በስራቸው ይክዱታል ተብሎ ተጻፈው ግን በስራሽ ትክጅዋልሽ ኢየሱስ መድኒት ነው ስንል ሌሎቹ አያድኑም ማለታችን ነው በሌላ አነጋገር ኢየሱስ ጌታ ነው መመለክ ያለበት ነው ስንል ሌሎቹ በሙሉ ጌቶች አይደሉም ዘወር ማለት አለባቸው ማለታችን ቀላቅሎ መሄድ የሚባል ነገር የለም ጽድት ያለ እምነት ነው ክርስትና በግልጽ የተቀመጠ ነገር ነው በዘመን ብዛት የተደራረበ ድንጋይ ሳሩን መሬት ያደርገዋል ድንጋይ የተጫነበት ሳር ሌላው ቦታ ግሪን ሆኖ አረንጓዴ ሆኖ ድንጋዩን ስታነሱ ድንጋዩ ያለበት ቢጫ ከለሩን ይቀይራል የክህደት ድንጋይ የተጫነበት ህዝብ ይጠወልጋል በመንፈሳዊ ህይወት ታምረ ማርያም ድንጋይ ነው የታቦት አምልኮ ድንጋይ ነው ህዝባችንን ያጠወለገ ከለሩን የቀየረ ድንጋይ ነው እውነቴን ነው የምናገረው በኦርቶዶክስ ውስጥ የተቀመጠ የዘመና ይሄ ሰዎች የፈጠሩት ስርዓት የህዝባችን ጫንቃ ላይ የተቀመጠ ድንጋይ ነው ሊንከባለል የሚገባው ድንጋይ ነው በቃ ህዝቡ ከክርስትና ከለርና ቀለም ውጪ እንዲሆን ያደረገው ይሄ ነው በጣዖት አምልኮ ይሄ ለስዕል መስገድ ማጠን ሻማ ማብራት ወደ ሰዎች መጸለይ ወደ መላእክት ወደ ፍጡራን መጸለይ ስለት መሳል እርድ እያረዱ ቀን እየሰየሙ በዚህ ቀን አልሰራም በዚህ ቀን እሰራለሁ ወደሚል የባዕድ አምልኮ ያስገባው ይሄ ነገር ድንጋይ ነው ህዝባችን ላይ የተጫነ ድንጋይ ነው ወደ እምነት እንዳይደርስ አደረገው ወደ እምነት እንዳይመጣ ስለዚህ ከህፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ነው የሚለው ጥበብ ያለው የእግዚአብሔር ቃል ውስጥ ነው ኤፌሶን ሁለት ላይ ስታነቡ ሶስት ላይ ደግሞ ምንድን ነው የሚለው በቤተ ክርስቲያን ውስጥ አሁን በሰማይ ላሉ አለቆችና ስልጣናት የእግዚአብሔር ጥበብ በቤተ ክርስቲያን በኩል ይገለጣል ነው የሚለው ው ወደ ትክክለኛው መረዳት ስትመጣ ይሄ ጥበብ ነው የሚበራል ጥበብ የመዳን ጥበብ የመዳን ጥበብ ስለዚህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳን መጻሕፍትን አውቀሃል ቅዱሳት መጻሕፍት ብሉ ኪዳን ብቻ ነው እንደዚህ አይነት ጥቅሶችን ይወስዱና ለታምረ ማርያም ይሰጡ አሉ የኦርቶዶክስ ሰባኪዎች ማለት ነው እኔም ድሮ እንደዛ ነበርኩ በቃ በጣም በሴት የተነገረ በሙሉ ለማርያም መስጠት ልምዴ ነበር እንደው ሺ ካለ ሴት በቃ ሴት ከተባለ በቃ ማርያም ናት ነው ማርያም ናት እመቤቴ ሆይ እርስ በርሳችን እንዋደር ዘንድ ይገባል ብሎ ዮሐንስ በሶስተኛ ምልእክቱ ላይ ያስቀመጣትን ሴት ማርያምናት ብዬ ያስተማርኩበት ጊዜ ነበር ያሰብኩበት ጊዜ ነበር አሁንም እንደዛም ያስተምረዋሉ እመቤቴ ሆይ የሚላት ማርያምን አይደለም አንዲት የጠየቀችኝ እህታለች በውስጡ መስመር እመቤቴ ብሎ ዮሐንስ የሚጠራት ሴት ማናት ማርያምናት ወይ ብላ የጠየቀችኛለች ኖ ማርያም አይደለች አደለችም በኤፌሶን ውስጥ የነበረች በቤተ ክርስቲያን ውስጥ የነበረችን ሴት የሚያመለክት ነው የሚያመለክት ነው እንጂ ማርያምን አደለም እንዲህ አይነቱ አካሄድ የእግዚአብሔር ቃል እውቀት ስላልነበረን ያሰብንበት ዘመን ነው ሰው በእግዚአብሔር መንፈስ ሲታገዝና የቃሉ እውቀት ወደ ውስጡ ሲገባ እነዚህ ነው ደማስተባል ይመጣል ማለት ጥበብ ይሰጣል የእግዚአብሔር ቃል የመዳን ጥበብ ይሰጣል ማለት ነው የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለትግዛጽ ልብንም ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ይህን ወደፊት በሰፊው የምንማረው ትምህርት ነው ግን መጽሐፍትን በመመርመር ወዴት ነው የሚካሄደው ስንል ወደ አሴማ አይኬድም እንዴ ሰው የእግዚአብሔርን ቃል መርምሮ አውቆ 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 የት ደረሰ ሲባል አርሴማ ጋሄዳ ተክልዬ እያለ ይነጉዳል ጣዖት አምልኮ ስር ለስዕል ሰው ተምሮ ተምሮ ሁለት ሺህ ዘመን ታሪክ አለኝ እየተባለ ወደ ጣዖት ነው የሚደረሰው ሰው ከተማረ ወደ ኢየሱስ ነው የሚደርሰው እንዴ የልጁን መልክን መስል ዘንድ እግዚአብሔር አብ አስቀድሞ የወሰንን እኛ ከተማርንና የመዳንን ጥበ ካወቅን በኋላ ካመንን በኋላ ኢየሱስን ነው የምናየው ከፍ ብለን የመጨረሻው ግብ ኢየሱስ ነው ኢየሱስን መምሰል ነው በቃ ስለዚህ ኤፌሶን ውስጥ ያሉትን ክርስቲያኖች ሐዋርያው ጳውሎስ ይኸውም የመዳናችሁን ወንጌል ሰምታችሁ ይሄ መዳን ወንጌል የመዳን ነው ኢየሱስ ክርስቶስን የግላ አዳኝሽ አድርገሽ ትቀበያለሽ ትድኛለሽ መጽሐፍ እንደሚል የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ኢየሱስ ክርስቶስ ወደ ገዛ ወገኖቹ መጣ የገዛ ወገኖቹ ግን አልተቀበሉትም አይሁድ አልተቀበሉትም ለተቀበሉት ግን በስሙ ለሚያምኑ ለነርሱ አያቹ ለተቀበሉት አክሰፕታንስ ነው ሪኮግኒሽን ነው ኢየሱስ ክርስቶስ የህይወቴ ጌታ ነው ብለ ትቀበለዋል በልብህ ትሞላዋል ያ ማለት ኢየሱስን በልብ ስትቀበልና ውስጥ ሲነግስ ሌላው ተጠራርጎ ይወጣል ማለት ነው። ከዚህ በፊት እንደ ጌታ ቀን እያከበር ያስቀመጥካቸው ጣዖታት በሙሉ ተጠራር ይወጣሉ ማለት ሃሌሉያ የፈለገ ታሪክ ይኑረው የፈለገ ስራ ይ ስራ ታስወጣለ ጠራር ኢየሱስ ስፍራውን ይቆጣጠራል ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነሱ የእግዚአብሔር ልጆች ሆነዘን ዘንድ ስልጣንን የእግዚአብሔር ልጅ የመሆን ስልጣንን የምታገኘው ኢየሱስ ክርስቶስን ስትቀበል በቃ መዳን በኢየሱስ ብቻ መዳን በሌላ በማንም የለም ይሄ የመዳን ወንጌል ተብሎ ይጠራል የመዳን ወንጌል ምን ነው መዳን በሌላ በማንም የለም ብለው እነ ጴጥሮስ እነ ጳውሎስ ያገለግሉት የነበረው ወንጌል ይሄ ነው ኢየሱስ ክርስቶስ ለዘላለም ያድናል ያድናል ስለዚህ ሰምታችሁ ወንጌል የመዳንን ወንጌል ሰምታችሁ ዝባዝንኪ አይደለም እንደውም ጳውሎስ ጢሞቴዎስን ምን ይለዋል ከትውልዶች ታሪ ማብቂያ ከሌለው ማለቂያ ከሌለው ከትውልዶች ታሪክ ከልፍለፋ ራቅ ይለዋል ከአሮጊቶች ተረት ራቅ ይለዋል ይህንን በመስማት ጊዜያችሁን አትፍጁ ወገኖቼ ኢየሱስ ያድናል እቤት እጅህናን ለሞት እጅህን ከመስጠትህ በፊት ለሞት እጅሽን ከመስጠትሽ በፊት መጀመሪያ ለጌታ ለኢየሱስ እጅሽን ስጭ ለጌታ ለኢየሱስ እጅህን ስጥ እጅህን አንስተ ከዛሬ ጀምሮ አምኝ ተስማምቼ ኢየሱስ ክርስቶስን የህይወቴ ጌታ አድርጌ ተቀብዩአለሁ መድኃኒቴ እንደሆነ አምኜ ተቀብዩአለሁ ጌታ ሆይ ወደ ህይወቴ ግባ በልቤ ንገስ ከዚህ ቀን ጀምሮ እኔ አንተ ነኝ የቀደመውን በደሌንና ኃጢአቴን ሁሉ በደም እጠብልኝ ብለሽ ብለ ይህንን ስትናገር ኢየሱስ እኔ ሞቷል ተሰቅሏል ደሙን አፍስሷል ስጋውን ቆርሷል ተቀብሯል በሦስተኛውም ቀን መቃብርንና ሞትን ድል አድርጎ ተነስቷል ወደ ሰማይ አድርጓል በአብቀኝ ተቀምጧል ስለ እኔ ይማልዳል ተመልሶ ይመጣል ይወስደኛል ከእርሱ ጋራም እነግሳለሁ እንዲህ ብለ ስታምን ሌላው በሙሉ ከህይወት ሲወጣ ያን ጊዜ ድናሃል የእግዚአብሔር ልጅ ሆናል ዳግመኛ ተወልደሃል ማለት ነው በቃ ይሄ የመዳን ወንጌል ይባላል ለዚህ ነው ይኸውም የመዳናችሁን ወንጌል ሰምታችሁ ይላል ስለዚህ ሰማችሁ ከዛስ አመናችሁ ሁለተኛው እምነት ነው እምነት ያላየነውን ነገር እንዳየነው መቁጠርና መጨበጥ ነው በህሊና ውስጥ ያለ ነገር ነው ፊዚካሊ ሊታይ የማይችል ነገር ሊዳሰስ የማይችልን ነገር በእግዚአብሔር መንፈስ በህሊናችን ሙሉ በሙሉ ያለ አንዳች ጥርጥር መጨበጥና መያዝ ማለት በእምነት እግዚአብሔርን ያየው አንድ እንኳ የለም ይላል መጽሐፍ ነገር ግን አንድ ልጁ ተረከው በአባቱ ቅፍ ያለ ስለዚህ እግዚአብሔርን እናምናለ ሄዶ ያየው የለም ነገር ግን እግዚአብሔር እንዳለ መንፈስ ቅዱስ ይመሰክራል ቃሉ ይመሰክራል ሰማን አመንን የእግዚአብሔር መንግስት ለሚያምኑ እንደምትሰጥ አሁን የተጨበጠ ነገር የለም ነገር ግን በመንፈሳችን በእምነት እርግጠኞች ነን እርግጠኞች ነን የእግዚአብሔር መንግስት የእግዚአብሔር መንፈስ ይመሰክርልናል ኢየሱስ ክርስቶስን ሰው ካላመነ ወደ እግዚአብሔር መንግስት ሊገባ አይችል በስጋ የተገለጠው አምላክ የእግዚአብሔር ልጅ እሱ እንደሆነ የማያምን ከሆነ አይድን ወገኖቼ ኢየሱስ ክርስቶስን ተቀብለ ነው በእጃዙር ከሌሎችም ደግሞ የምንቀበል ከሆነ ሌላ የምንቀበል ከሆነ ሴት አምላክ ወንድ አምላክ ከሌላም ቦታ ሰብስበን በቤታችን የምናመልክ ከሆነ የተቀበልነው አንድ አይደለም ብዙ አማልክት ነው ያለን ማለት ነው ኢየሱስ ደግሞ በባህሪው ተቀላቅሎ አይመለክም ሃሌሉያ ጽድት ብሎ ለብቻው ስፍራ ስጡኝ ነው የሚለው እሱ የልብህን ሙሉ በሙሉ ፓርቱን ለክርስቶስ መስጠት ማለት ነው ማመን ማለት ማመን በቃ ሳይሸራረፍ ሳይቆራርጥ ሙሉ ልብን ለክርስቶስ መስጠት ነው እምነት ለዚህ ነው ጌታ ኢየሱስ በማንም እመኑ አላለ? በእሱና በአባቱ በመንፈስ ቅዱስ እንድናምን ነው መጽሐፍ ሲናገር እንዲህ ይላል ስለ እምነት እምናምነው ኢየሱስ ክርስቶስን አብም የሚፈልገው በኢየሱስ እንድናምን ነው ባይዘወይ በኢየሱስ ክርስቶስ እንድናምን ነው አብ የሚፈልገው በጣም ይገርመኛል የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ጌታ ኢየሱስ ያስተማረው ትምህርት ነው በእርሱ የሚያምን የሚለው ስለ ራሱ ነው በጌታ በኢየሱስ ክርስቶስ የሚያምን ሁሉ የዘላለም ህይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እንዲሁ ዓለሙን በመውደድ እንዲሁ ሰጥቷል በቅ አብ የሚፈልገው በልጁ አምነን መንግስቱን እንድንወርስ ነው በማንም በኩል ብትጅ በማንም በኩል ብትሄድ ወደ እግዚአብሔር አብ ልትገባ አትችልም አንድ መንገድ ነው ያለው አንድ መንገድ በቃ ጎተራ እንዳለው ይሄ አዲስ አበባ እንደተሰራው ማሳለጫ መንገድ የተዘበራረቀ ነገር የለ ግራ የሚያጋባ ነገር አይደለም አንድ ነው መንገዱ ወጥ ነው በቃ ኢየሱስ ነው ሃሌሉያ እንዴ ኮንፊውዝድ ለምንድን ነው ህዝባችን ኮንፊውዝድ የሚሆነው ብዙ መንገድ ነው ራሱ ኦርቶዶክስ ከሚለው ጀምሮ ኦርቶዶክስ ራሱ መንገድ ነው ነው የሚሉት መንገድ ራሱ እምነቱ መንገድ ይሄ መንገድ ነው ወደ እግዚአብሔር የሚያደርሰው ይላሉ እምነቱን ሪሊጅኑን ይሄ ሰዎች የተሰባሰቡበትን ዲኖሚኔሽን እሱ የመዳኛ መንገድ ተደርጎ ነው የሚነገረው ለህዝቡ እንደውም ጥቅስ አላቸው ጥቅስ አላቸው እንደነ ምረታብ አይነቶቹ የሚጠቅሱት ጥቅስ አለ የኤርሚያስ ስድስት ላይ ያለው የቀደመችውን መንገድ ጠይቁ በእርሷም ላይ ሂዱ ለነፍሳችሁ ረፍት ታገኛላችሁ የሚል ጥቅስ እየጠቀሱ አጣመው ትላንትና የተፈጠረን የኦርቶዶክስን ስያሜ ሊያውን ከግሪክ የመጣ ስያሜ እሱን የመዳኛ መንገድ አድርገው ነው ለህዝብ የሚያስ ራሱ ኦርቶዶክስ የሚለው ራሱ መንገድ ነው ለህዝቡ የመዳኛ መንገድ ተደርጎ ተነግሮታል እንዴት ወደ እውነተኛው መንገድ ወደ ኢየሱስ ሰው ይምጣ በዚህ በኩል ብትሄድ በዚህ በኩል እየተባለ የተነገረው ብዙ አይነት መንገድ አለ አንድ ነው መንገዱ ኢየሱስ ነው ኢየሱስ ነው ባልገባን ዘመን ለስንቶቹ ዘመርን መንገድ ናቸው እያልን መንገድ ሁሉ ያደርሳል እ ዴድ ኢንድ ያለው መንገድ አለ እዚህ መንገድ ምልክቶቹን ስታዩ ዴድ ኢንድ የሚል ከተጻፈበት ከዛ በኋላ መንገድ የለም ማለት ነው እዚህ አሜሪካ ውስጥ ያሉ መንገዶች በየንትኑ ዴድ ኢንድ ካለው ዝም የለም ከዛ በኋላ መንገድ የለም ማለት ነው ው ሰዎች የነገሩሽ መንገድ ለጥቂት ጊዜ ሊያስኬድሽ ይችላል ፍጻሜው አያምረው ዴድ ኢንድ ነው ዴድ ኢንድ ማለት ከሞት ጋር የተቆራኘ ማለት ነው በቃ ማለፊያ የሌለው ማለት ነው የተዘጋ ማለት ነው ሞት የሰውን የምድር ህይወት እንደሚገታና እንደሚከለክል ሁሉ መንገዱም አጥር ይከለክለዋል ከዛ በኋላ ገደል ይከለክለዋል ማለት ነው ዝም ብለህ ብትነዳው በፍጥነት ገደል ነው ምትገበው ገደል ነው የምትገቢው ኢየሱስ ዴዲ ሌለው ሃሌሉያ የዘላለም ህይወት ነው መጨረሻው የእሱ መንገድነት ኢየሱስ ለዘላለም ያድናል ሀሌሉያ የቀደመችው መንገድ ራሱ ጌታ ኢየሱስ ነው ኤርሚያስ በህሊናው ያየው የነበረው መንገድ ኢየሱስ ነው ኢየሱስ ክርስቶስ ነው ለነፍስ ረፍት የሚያስገኘው መንገድ ኢየሱስ ነው ምን አለ ክርስቶስ እናንተ ሸክም የከበዳችሁ ወደ እኔ ኑ እኔ አሳርፋችኋለሁ አለ የሚያሳርፈው ረፍት በመጨረሻ ረፍት የሚሰጠው ኢየሱስ ስለዚህ በማን እንድናምን የተጠራ ነው በኢየሱስ እንድናምን ስለዚህ ሰማችሁ ከዛስ አመናችሁ ስለ ኢየሱስ እንሰበካለን ኢየሱስን እናምናለን የእግዚአብሔር ልጅ ነው ብለን ከሰማይ የወረደ መድኃኒት ነው ብለን እሱ ብቻ ያድናል ብለን እሱ ብቻ ያድናል ስንል ደግሞ ሌሎችን ሁሉ ክደን ማለት ክደን ስለዚህ በኢየሱስ ማመን ያስፈልጋል እዛው የዮሐንስ ወንጌል ምዕራፍ 3 ቁጥር አምስት ላይ እንዲህ ይላል ቁጥር አምስት አባት ልጁን ይወዳል ሁሉንም በእጁ ሰጥቶታል በልጁ የሚያምን የዘላለም ህይወት አለው በልጁ በኢየሱስ የሚያምን የዘላለም ህይወት ያለው በማርያም ልታምኚ በገብርኤል ልታምኚ በሚካኤል ልታምኚ በአርሴማ ልታምኚ አልተጠራሽም አንቺ የተጠራሹ በኢየሱስ ለማመን ብቻ አለቀ ይሄ ነው እውነቱ አራት ነጥ ሌላ ምንም የምናምንበት መላእክት እንዳሉ አናውቅ እናውቃለን መጽሐፍ ቅዱስ ይነግረናል መጽሐፍ ቅዱስ ላይ መላእክት ሰዎችን ለመርዳት እንደሚላኩ ይነግረናል እናውቃለን እናውቃለን እናምናለን ቃሉ የሚለውን በሙሉ እናውቃለን እናምናለን ማመን የሚለው ቃል ግን በነፍስም በስጋም በመንፈስም ለተቀበልነው ጌታ መገዛትን ያመለክታል ወርሺፕ ማድረግን ያመለክታል አምልኮን ስታምነው አምላክነቱን አምላክ ነው የሚታመነው ማመን ኢኔሴንስ ይሄ ለምሳሌ ጓደኛዬን አለው። ሚስቴና ምናት አለው ምናም እንደምንለው አይደለም እንደሱ አይነት እምነት አይደለም ይሄ የመዳን እምነት ነው በእግዚአብሔር ቃል ላይ የተመሰረተ የመዳን እምነት ነው ወርሺፕ ማድረግን ነው የሚያመለክተው መገዛትን ነው የሚያመለክተው መገዛትን መላእክት እንዳሉማ ማንንም ማንም ያቃል እንኳን አይደለም በክርስትና ካታጎሪ ውስጥ ያሉ ሰዎች ይቅሩና እስልምና ውስጥ ኤንጅልስ እንዳሉ ይታወቃል መላእክት እንዳሉ ይታወቃል ደጋግ ሰዎች በምድር ላይ እንዳሉ ይታወቃል ወንጌል እንኳን የማያምኑ በደግነት የታወቁ በጣም ብዙ የኖቤል ሽልማት የተቀበሉ ደጋግ ሰዎችን እናውቃለን በድንቃ ድንቅ መዛግብት ላይ ስማቸው የሰፈረ በጣም ጥሩ ጥሩ ሰዎችን እናውቃለን ኢየሱስን እንደ ጥሩ ሰው አይደለም የምትቀበለው የምታምኝ አምላኬ ነው መድኃኒቴ ነው እገዛለታለሁ አመልከዋለሁ ብለሽ እጅሽን አንስተሽ እንደዛ ነው በቃ ስለዚህ አባት ልጁን ይወዳል ሁሉንም በእጁ አለ በእጁ ነገሮች ሁሉ ተጠቅልሎ የተያዙት በኢየሱስ እጅ ነው አሌሉያ ሁሉ በእርሱ ሆነ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ተብሎ እንደተጻፈ ኢየሱስ ጋር ነው ሁሉ ነገር ያለው ከማ ልትቀበዩ ነው ሄደች ታዲያ የዘላለም ህይወት እሱ እጅ ላይ ነው ያለው ከማ ልትቀበል ነው በአርሴማ በኩል ሄደ ከማ ከማ አርሴማ መሳጥ መስሎ ነው እዛ ጎንበስ ቀና ብለ አደግድገ በስሙ አድሃብ አብልቼ አጠጥቼ እያልክ አይረባህም አይጠቅምም ወንድሜ ጅልነት ነው ሞኝነት ነው ኢየሱስን እንደዚህ አገልግል ለኢየሱስ ወንጌል እንደዚህ ድከ የምንጮኸው እውነት ስላለን ነው እውነት የማንታክተው እውነት ስላለን ነው ከዛ ምን ይላል ሁሉን በእጁ ሰቶታል በልጁ የሚያምን የዘላለም ይወታለሁ በልጁ የማያምን ግን የእግዚአብሔር ቁጣ በርሱ ላይ ይኖራል እንጂ ህይወትን አያይም ዩ ሲኢት መውረስ ሌላ ጉዳይ ነው መግባት ሌላ ጉዳይ ነው ሙሴ ፈስጋ ተራራ ላይ ቆሞ የሚወርሳትን ምድር አሻግሮ እንደተመለከተው እንኳን አሻግረህ አታይም ማለት ነው ኢየሱስን ሰው ካላመነ ሙሉ በሙሉ ነፍሱን ካልሰጠው እንደዚህ ወዳለ ዓለም ሊገባም ሊያይም አይችልም አያይም ነው የሚለው ኢየሱስም ይህንኑ ቃል በዚሁ በዮሐንስ ወንጌል ሶስት ላይ ለኒቆዲሞስ ሲያስተምረው ይህንን የነገረው በሌላው ቁጥር ላይ ደግሞ ዳግመኛ ከዋና ከመንፈስ ያልተወለደ የእግዚአብሔር መንግስት አያይም አያይም ማየት ማየት እንኳን ማለት ነው መውረስ ሌላ ነው ማየት እንኳን አይችልም ስለዚህ በማን እንድናምን የተጠራ ነው በእግዚአብሔር ልጅ በኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ ስድስት ቁጥር ሀያ ስምንት ቁጥር 28 ላይ እንዲህ ይላል የዮሐንስ ወንጌል ጻፉላችሁ ጥቅሱን ወገኖቼ ብዙ ሰዎች የእግዚአብሔርን ቃል እንዲያነቡ ጥቅሶቹ የምንናገረው ትክክል መሆኑን እና የእግዚአብሔር ቃል መሆኑን እንዲያውቁ ገብተው እንዲመረምሩት ልባቸውን እግዚአብሔር ካሰፋው እንደ ቤሪያ ሰዎች መርምረ እውነቱን እንዲደርሱበት ፖስት አድርጉት የዮሐንስ ወንጌል ምዕራፍ ስድስት ቁጥር 28 የእግዚአብሔር አፈቃድ ምንድን ነው እግዚአብሔር አብ የሚተጋው የሚሰራው ለምንድን ነው እስቲ መልሱን እንፈልግ እንዲህ ይላል እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት አይሁድ ኢየሱስን ሲጠይቁት ኢየሱስ መልሶ ይህ የእግዚአብሔር ሥራ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው በአዲስ ኪዳን ትልቁ ሥራ ኢየሱስ ክርስቶስን ማመን እግዚአብሔር የሚተጋው የሚፈልገው ፈቃዱ ሰዎች በልጁ እንዲያምኑ ለዚህ ነው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ በእግዚአብሔር እመኑ በእኔም ደግሞ እመኑ በአባቴ ቤት ብዙ መኖሪ አለ ስፍራ አዘጋጅላችሁ ዘንድ ሄዳለዋል አቤት አቤት የእግዚአብሔር ስራ ስለዚህ በእግዚአብሔር ልጅ እንድናምነው የተጠራ ነው አሜን ሰው ወንጌል ይሰማል የመዳን ወንጌል ይሰማል ቀጥሎ ያምናል በኢየሱስ ክርስቶስ እምነት እሱ ነው ሃይማኖት የኢየሱስ ክርስቶስ ነው ደስ ሰዎች የፈጠሩት የሃይማኖት ገንዳ ውስጥ ከመንቦጫ ረቅ። በመንፈስ ልዕልና ወደ ክርስቶስ ማንነት መድረስ አይሻልም ወደ ተገለጠው እውነት መሄድ አይሻልም ሃይማኖት ሰይፍ ነው የሚያማዝዘው ሃይማኖት መገዳደል ነው የሚያስተምረው ሃይማኖት ሰዎችን ከአጥር በላይ እንዳያስቡ ዘግቶ የሚይዝ ፌንስ ወይም ደግሞ አጥር ነው ይሄ እስር ቤት ነው እስር ቤት ኢየሱስ ነፃነት ነው ኢየሱስ ህይወት ነው ከሃይማኖት ድንቁርና ወጥቶ ህዝቡ የክርስቶስ ኢየሱስን ህይወትነት በማመን ነፃ በወጣ መንፈስ እግዚአብሔርን ቢያገለግል ይሻላል ይህንን ነው መመክራቸው ወገኖች እኔ ስለ ድርጅት ጉዳይ አለም የማወራው ኤቭሪባዲ የመሰረተው ድርጅት እዚህ ዓለም ላይ የሚቀርም ማንንም እግዚአብሔር በሃይማኖት ድርጅት በዘር በቋንቋ ምናምን ማንንም አያውቅም ማንንም ማንንም በስጋ አላውቅም ይላል ጳውሎስ እንኳን በስጋ ማንንም አላውቅ ይሁንልን ይሄ ይብዛልን ለእያንዳንዳችን በሃይማኖት አጥር እግዚአብሔር ማንንም አያውቅም ይሄ እኮ ጴንጤ ነው ይሄ እኮ ሙስሊም ነው ይሄ እኮ ክርስቲያን ነው ምናምን በሚል እግዚአብሔር ፊት እንደዚህ ያለ ፍርደ ገምድልነት የለም እግዚአብሔር ሰዎችን የሚያውቀው ማወቅም የሚፈልገው በልጁ በኢየሱስ ክርስቶስ ብቻ ነው አለቀ ይሄ ነው እውነቱ በኢየሱስ ነ በክርስቶስ ነ እግዚአብሔር ያውቀሃል በእግዚአብሔር ፊት መታወቅ የሚለው ከክርስቶስ ጋር የተገናኘ ነው ለዚህ ነው እግዚአብሔር ፊት የሚታይልን ኢየሱስ ሃይማኖት ብዙዎችን ገደል ይዞ የገባ ነገር ነው ገደል ይዞ የገባ ከሃይማኖት አጥረ እንድትወጪ ነው ምነግሽ ከሃይማኖት አጥር እንድትወጣ ነው ምነግ ሃይማኖት ጥሩ ሰው ሊያደርግ ይችላል እድለኛ ኮንክ ነው ጥሩ ሰው ስርዓት ያለው ነጠላ የሚያደገድግ ምናም ሊያደረግ ይችላል ወደ ኢየሱስ ግን አያደርስም እኔ በዘመን ያየውኛ እንደናንተ ነጠላ አደግድጌ ብቻ እኔ ታቦት እየተሸከምኩ አይችዋለ ወደ እውነት አያደርስም ወደ ጽድቅ አያደርስም ወደ መንፈሳዊ መረዳት አያደርስም አያደርስም ከእኔ ተማሩ ከእኔ ተማሩ ኢትዮጵያውያን ከኔ ተማሩ ኦርቶዶክሳውያን ከኔ ተማሩ ካቶሊካውያን ከኔ ተማሩ ወደ ጽድቅ ልደርስ አልቻልኩም ደጋግሞ ኃጢአት ውስጥ ነው ሚያሽ ሃይማኖት እንዲ ነው ከላይ ቀሚስ ለባሹ ይሄ ቆብ ጀምሮ ብዙ ጉድ ያለው በባህሪ ጉድለት በኃጢአት እንዴ ስትገለባበት ስትንከባለል ነው የምትኖረ ሃይማኖት ውስጥ ነፃ መውጣት የለም ኢየሱስን ስታገኝ ግን አሌሉያ መፈታት ይሆናል ነፃነት ይሆናል ከኃጢአት ባርነት ነው የሚፈታህ እግዚአብሔር ከኃጢአት ባርነት በቃ ይህን እውነቱ ኢየሱስን እመንኝ ኢየሱስን እመን እመን ብቻ እንጂ አትፍራ ማንንም አትፍራ ኢየሱስን በማመን የዘላለም ሕይወት አለ የተጠራ ነው ጌታ ኢየሱስን ለማመን ለማመን ኢየሱስ የሌለው ሰው አብ ነው እደግመዋለሁ ኢየሱስ የሌለው ሰው አብ የለው። አብ የሌለው መንፈስ ቅዱስ የለው መሳፍንት የሚባል ወንድሜ ስሙ ትልት ዝታው እንደው በድንግል ማርያም ይዤሃለው ወደ ኦርቶዶክስ ተመለስ ይለኛል እኔም ወድሃለሁ መሳፍንትዬ ምን ይደረግ ብለ ነው ጽገሬዳ እንደዚህ ቀላል ቢሆን ኖሮ እንዴት ጥሩ ነበር አንተ ወደ እኔ እንድትመጣ እንጂ መሳፍንት እኔ ምጸልየው እኔም ማስተምርህ ምዘምረው ማገለግለው አንተ እኔ ወዳለውበት መረዳት እንድትመጣ ነው እንድትደርስ ነው እርፍ ይዞ ወደ ኋላ የሚያይለም ገበሬ እርፍ ከያዘ ወደ ፊት ብቻ ነው የሚሄደው ስለ ወደድከኝ ስለ ሰማኝ አመሰግናሉ እኔም ወዳችኋሉ እኔ ባይዘወይ የትኛውንም ኦርቶዶክሳዊ አልጠላም ጌታ ኢየሱስ ምስክሬ ነው የምናገረውም ስለምወዳችሁ ነው መዳናችሁን ስለምናፍቅ ነው የእኔ ትርፍ ምንድን ነው ወንጌልን በማስተማር ሰዎች ሲድኑ እንኳን ለእኔ በሰማይ በመላእክት ዘንድ ታላቅ ደስታ ይደረጋል በአንድ ኃጢአተኛ መመለስ በሰማይ ደስታ ይሆናል ኢየሱስ ጠገብኩ ረካው የሚለው ሰዎች ሲድኑ ሃይማኖትን አይደለም የምናገለግለው ፕሊስ እየተናገርኩኝ ወደኋላ አትመለሱ እየሰማችሁ ያላችሁ ወንድሞቼ የምትወዱኝ እምትሳሱልኝ እስካሁን ድረስ ማስተምረውን ወንጌል በክብር የምታዳምጡ አላችሁ የምትሳደቡም ችግር የለውም እስኪገባችሁ ድረስ ነው ሲገባችሁ እኮ ስንቶቹ ይቅርታ ጠየቁን አይደል እንዲው ሶስት ዓመት ሁለት ዓመት ሰማው አሁን ግን ጌታ አሸነፈኝ እዚህ የምኖርበት አገር በጣም ብዙዎች ንስሐ እየገቡ ነው በጣም ብዙዎች ይቅርታ እየጠየቁኝ እኔን አይደለም ይቅርታ መጠየቅ አይዞሽ ህቴ ኢየሱስን ካገኘሽ እሱ ነው የኔ ትርፍ እንኳን ደስ አለሽ እንኳን ወደዚህ ህይወት መጣሽ እኔ አልተቀየም ጭራሽ እንደውም አላውቅም ሲሳደቡ ብዙ አላይም እና መሳፍንት ጽገሬዳ ተመለስ ምናምን ብላችሁ የጻፋችሁ ሌሎችም ሰዎች እኔ አልመለስም እስር ቤት አልመለስም ወይን ቤት እስር ቤት መመለት ማን ይፈልጋል በክርስቶስ በነጻነት እንድንኖር ክርስቶስ ነጻነት አወጣን ይላል ገላትያ አምስት አንድ ላይ በነጻነት ልኖር ነው ነጻ ያወጣኝ የትኛውም የሰው ገመድ ላይ አስረኝ የክርስቶስ ፍቅር ብቻ ሊያስረኝ አስረኝ ኦ በፍቅሩ ሀብል ኢየሱስ ጠምጥሞ ይዞኛል ሌላ ኔ ነጻነት የሚጋፋ ሌላ ሃይማኖታዊ የሰው ስራት አልፈልግም በቃ ነፃ ስትወጣ እንደዚህ ሎያል የሆነ አመለካከት ነው የሚኖር ሃሌሉያ ሎያል እና መሳፍንት አንተ ራስ ወደ ጌታ ኢየሱስ እንድትመጣ በጌታ ፍቅር መክረሃለሁኝ ከአጥሩ በላይ ማየት ቻለ ከተከለለ የመጽሐፍ አጥር ከስርዓት አጥር ከክህደት ከጣዖት አምልኮ አጥር ከሱ በላይ መውጣትና ማየት ይቻል ዝለለው አጥሩን ኢየሱስ ያገኝሃል ተገፍተ እንኳን ስትወጣ ኢየሱስ ነው የሚያገኝ በ ይህን ነው ያየነው እውነት ስለዚህ ማመን በክርስቶስ ሰማችሁ የመዳኑን ወንጌል ሰማች ሰምታችሁ በክርስቶስ ኢየሱስ አምናችሁ ይላል ማመን ሁለተኛው ሦስተኛ በተስፋው መንፈስ በመንፈስ ቅዱስ ታተማች ሶስተኛው መታት ሰው ይሰማል የሰማውን በእምነት ይቀበላል በዛ መሰረት ኢየሱስን ያምናል! ከዛ በኋላ ዳግመኛ ይወለዳል ይሄ ዳግመኛ የተወለደው አዲስ ፍጥረት የሆነው ሰው በመንፈስ ቅዱስ ማህተም ይሰጠዋል በመንፈስ ቅዱስ ትታተማለ ማለት ነው ቀጥሎ ታትም ያለሁ እኔ ታትም ያለሁ መንፈስ ቅዱስ ማህተም ማህተም ከዚህ በፊት በመሠረታዊ ክርስትና ትምህርታችን መንፈስ ቅዱስ የተመሰለባቸውን ምሳሌዎች ተምሳሌቶች ስገልጽ ነበር በውሃ በነፋስ በማህተም መስሏል መንፈስ ቅዱስ በርግብ ይሄ ማህተም የአንድን ደብዳቤ ትክክለኛነትና ህጋዊነት ታንጀብል የሆነ ደብዳቤ መሆኑን ንጉሱ በፊርማው በማህተም ያረጋግጣል በተለይም ይሄ ደብዳቤ በሚጻፍበት ዘመን በሮም ነገስታት ዘመን አንድ ደብዳቤ ሲላክ እንደ ሰም አይነት ነገር ደብዳቤው ላይ ይቀልጥና ይፈስና ትንሽ ንፋስ እስኪነካው ይጠብቁና በንጉሱ ቀለበት ማህተሙ ቀለበቱ ነው የንጉሱ የንጉሱ ቀለበት ነው በማህተሙ በቀለበቱ እዛ ሰም ላይ ደብዳቤው ላይ በፈሰሰው ሰም ላይ በቀለበቱ ይረግጣል ይረግጥና ቅርጽ ይሰጠዋል የንጉሱ ስም ሊሆን ይችላል እዛ ላይ ያለው የሆነ ኮድ ሊሆን ይችላል ያስ የንጉሱ ስም እዛ ቦታ ላይ ይታተማል ማለት ነው ያ ደብዳቤ የትም ሀገር ቢሄድ የሮምን መንግስት ሀሳብ ያስፈጽማል የሮምን መንግስት ስርዓት ያስከብራል የሮምን መንግስት አዋጅ የሮምን መንግስት አካሄድ ያሳያል በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ሲል ሰው ክርስቶስ ኢየሱስን ወንገል ሰምቶ ተቀብሎ ሲያምነው ይወለድና ይሄ ይሄ ሰው ክርስቶስ ኢየሱስን ተቀብሎ ዳግመኛ ተወልዷልና የእግዚአብሔር መንግስት ገንዘብ ነው ተብሎ በመንፈስ ቅዱስ ማህተብ ይደረግለታል ሃሌሉያ ኦ ሃሌሉያ ያተመን ስሙ ይባረክ የመረጠን ስሙ ይባረክ ክብር ምስጋና ለእርሱ ይሁን እንደዚህ እንድትታተም ነው የምትጠራ ወገኔ ያ መንፈስ ነው የሚመሰክርልህ የእግዚአብሔር ልጅ መሆነ ያመናችሁ ወንጌል ሰምታችሁ ታትማችኋል ደስ ይበላችሁ ደስ ይበላችሁ ሮሜ ምዕራፍ ስምንት ላንብብላችሁ እንዲህ ይላል እግዚአብሔር ቃል እንዲህ ይላል ሮሜ ምዕራፍ 8 ላይ ቁጥር 16 ላይ እንዲህ ይላል ቁጥር ሮሜ 16 ከቁጥር 15 ጀምሮ ሳነበው ከቁጥር 15 ጀምሮ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍራት የባርነት መንፈስን አልተቀበላችሁምና የተቀበልነው የልጅነት መንፈስ የእግዚአብሔር ልጆች መሆናችንን ሀሌሉያ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራላል። በማይታይ ሁኔታ ያንተ ልብ ላይ የታተመው የእግዚአብሔር መንፈስ ይመሰክርልሃል የሰበካ ጉባኤ ደብዳቤ አትጠብቂም ማለት ነው ጌታን ከተቀበልሽ በኋላ እንደ ምስክር ወረቀት ፓስተሩ የጥምቀት ምስክር ወረቀት ሊሰጥሽ ይችላል መጋቢው የውሃ ጥምቀት የምስክርነት ወረቀት ሊሰጥሽ ይችላል ተገቢ ነው ጥሩ ነው በመንፈስ ቅዱስ ስትታተም ነው የእግዚአብሔር ልጅ መሆንህን እርግጠኛ የምትሆን መንፈስ ቅዱስ ለመንፈስህ ይነግረዋል ለመንፈስሽ ይመሰክራል ማህተሙ ራሱ ስላለ አንተ ሌላ ፋይንድውት ለማድረግ ድኛለ ወይ ሳልዳንኩ ምን አትልም የሆነ ሰው ልትጠይቅ አትሄድም ጠንቋይ ቤት አትሄድም መንፈስ ቅዱስ ይመሰክርልሃል አለቅ መዳኔን የነገረኝ መንፈስ ቅዱስ ነው አይገርማችሁ ወይ ጉድ የእኔ ጌታ መንፈስ ይባረክ ይባረቅ ያዳንከኝ የእግዚአብሔርን ቃል እንድሰማ ረ ልቤን ያበራህልኝ መንፈስ ቅዱስ ወደዚህ እምነት እንድመጣ የረዳኸኝ ቼርና አዛኝ ሰውን ወዳጅ ወቃሽ የሆንከው መንፈስ ቅዱስ ስምህ ይባረክ የኔ ጌታ አመሰግንሃለሁ መንፈስ ቅዱስ አከብረሃለሁ እንደ እኔ ትላንትና እንደነበረኝ የጨለማ ሕይወት ዛሬም በሃይማኖት አጥር ውስጥ ለሚንከራተት ሕዝብ መንፈስ ቅዱስ የሕይወትን ብርሃን እንድታበራ ወገኖቼን እንድታግዝ እጸልያለሁ እኔን እንደ ረዳኸኝ እነሱንም እንድትረዳቸው እቃትታለሁ ሴቶችና ወንዶች ልጆች ይህን እንድትደርስላቸው እጸል በዚህ ባስተማርኩት ቃል መሰረት ሰምተው አምነው በአንተ መታተም ይሆንላቸው ዘንድ እጸልያለሁ አሌሉያ አይገርማችሁም ጌታን የተቀበሉ የእግዚአብሔር ልጆች እንደሚሆኑት ሁሉ በመጨረሻው ዘመን የአውሬውን ቁጥር የተቀበሉ የሚባሉ አሉ ራእ ዮሐንስ ላይ የአውሬውን ቁጥር በግንባራቸው የተቀበሉ ይላል ቃሉ የተቀበሉ ሪኮግኒሽን ነው መቀበል የሚለው ከእግዚአብሔር መንግስት ጋር መስማማትን ወይ ደግሞ የአውሬውን ቁጥር ከሆነ የተቀበልከው ከዲያብሎስ ከዘንዶ መንግስት ጋር መዋሃድህን ነው የሚያሳየው ለማን ነው የምትገዙ ለማን ነው የምትገዛው ኢየሱስን ከሆነ ኢየሱስን መቀበል ያስፈልጋል አትቀልድ አትቀልጅ እንዴት ነው የምቀበለው የሚሉ አሉ ይኸው አሁን በምንናገረው መንገድ መቀበል እንዲ ነው አያችሁ የአውሬውን ቁጥር የተቀበሉ በብዙ ሺህ የሚቆጠሩ ሰዎችን ራይ ዮሐንስ ላይ ወደፊት የሚሆነውን ነገር ይነግረናል እሱም መቀበል ነው አያችሁ ዲያብሎስንና መንግስቱን በቁጥሩ መሰረት መቀበል አንተ እግዚአብሔርን የምታገኘው ኢየሱስን ስትቀበል ነው ኢየሱስን የግል አዳኛ አድርገ የእግዚአብሔር ልጅ ነው ስለ እኔ ሞቷል ሌላ መድኃኒት የለም ብለ እሱን ብቻ ስትቀበል ያኔ የእግዚአብሔር መንግስት ውስጥ ገብተዋል በቃ መንፈስ ቅዱስ ያትምሃል ማተሙ ውሱ ነው መያዣ ነው የሚለው ደግሞ ቀጥሎ የርስት መያዣ አንድ ነገር ገዝታችሁ እስከምትወስዱት ድረስ የገዛችሁትን ነገር ቀብዲ እንደምታስይዙት የሆነ ገንዘብ ሰጥታችሁ እንደምትሄዱት ኢየሱስ ሰርቶ ስራውን ከጨረሰ በኋላ መንግስቱን እራሱ በሰራው ስራ በገዛው በደሙ ዋጋ መንግስቱን ሰጠ ያንን መንግስት ደግሞ እስከምንወርስበት ጊዜ ድረስ መያዣ አለን ያ መያዣ መንፈስ ቅዱስ እርግጠኞች ምን በዛ ነው ማለት ኦ እንዴት የሚገርም ነው የእግዚአብሔር መለኮታዊ አሰራር ወገኖቼ እንዴት የሚደንቅ ነው ወደዚህ መረዳት እንድንመጣ እግዚአብሔር ይርዳን ወገኖቼ በተለይ የእግዚአብሔርን ቃል ለመስማት ብዙ እንቅፋት በዙሪያችሁ ያለ እንዳትሰሙ ምትባሉ መጽሐፍ ቅዱስ እንዳታነቡ የምትባሉ ጌታ ኢየሱስ ምስክሬ ነው መንፈስ ቅዱስ ይመሰክራል በእያንዳንዳችሁ ህይወት ውስጥ የእግዚአብሔር ዓላማ እናንተን ነው ለመዳን ደግሞ ሰው መስማት የእግዚአብሔርን ቃል መስማት አለበት የሰማውን መቀበል አለበት ማመን አለበት ኢየሱስን መቀበል አለበት ከዛ በኋላ ነው መታተም የሚቻለው ከዛ በኋላ ነው እርግጠኛ መሆን የሚቻለው ይሄንን እንድትሰሙ በጌታ ፍቅር አሳስባለሁ ከሃይማኖት እልህኝነት እንድትወጡ ከበዓል አድማቂነት እንድትወጡ ሰው ከሰራው ስርዓት እግዚአብሔር ወደ ሠራው ስርዓት ወይም ደግሞ ስራ መምጣት የእግዚአብሔር አብ ስራ እርሱን በላከው እንድታምኑ ነው አለቀ ይህ እውነቱ ስለዚህ እኔ መንገድ ነኝ እኔ እውነት ነኝ እኔ ህይወት ነኝ ያለው ጌታ እጁን ዘርግቶ ይጠብቃችኋል ጌታን መቀበል የምትፈልጉ አሁንም መቀበል ትችላላችሁ እ በስልክም ደውላችሁልኝ በውስጥ መስመር ማውራት እንችላለን ብዙ ሰዎች ጌታን እያገኙ ነው ጥሪ አቀርባለሁኝ እጅሽን አንስተሽ እጅህን አንስተህ ከኔ ጋር አብረን መጸለይ እንችላለን ለቀደመው በደልህ እግዚአብሔር ለኃጢአትህ ስሬትን በክርስቶስ ኢየሱስ ደም ሰጥተዋል ነፃ መውጣት ትችላለ ኃጢአተኛ መሆንን አምነ እጠበኝ ብትለው ያጥበሃል ከዛ ጌታን የግላ ዳኝ አድርገ ተቀበለ የእረፍት ህይወት መኖር ትችላለ ይህን ጥሪ ያቀርባለሁ የመዳን ጥሪ ያቀርብላችኋለሁ ወገኖች ደውሉልኝ አራት 08 ስድስት በዋትሳፕ በሜሴንጀር በቴሌግራም በሌላ ደግሞ በቫይበር ሰዎች እንዲቀላቸው በእንደዚህ በነፃ አፕሊኬሽኖች መጠቀም ትችላላችሁ ይሄን አድርጉ ይሄንን ፔጅ ላይክ አድርጉ ይሄንን የዩቲዩብ ቻናል ሰብስክራይብ አድርጉ የብዙ ሰዎች እምነት እየተስተካከለ ወደ ክርስቶስ እየመጡ ያሉበት አገልግሎት ነው ጌታ ይረዳናል እስከዚህ ሰዓት ይረዳንም እሱ ነው ክብር ምስጋና ለስሙ ይሁን እንጸልይና እናበቃለን ደውሉልኝ እንዳታፍሪ እንዳትፈሪ ማንንም ላንቺ የሞተው ክርስቶስ ነው እድርም እቁብም ዋስትና አይደለም እዚህ ምድር ላይ ለመኖር ለቀብር ስፍራ ከመቃብር ጋር እንዳትዋዋይ መቀበሪያ ታሳጡኛላችሁ እያሉ ለም ከቀብር ጋራ ከመቃብር ጋር የሚዋዋሉ አሉ ከመቃብር እንድትወጪ ነው እኮ ክርስቶስ የመጣው እንዳትፈሪ ምንም ነገር ረግጠሽ ወደ ክርስቶስ መምጣት ነው በቃ ረግጠህ መምጣት ነው ሀሌሉያ ኢየሱስ ያድናል ኦ ሃሌሉያ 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 የሩ ሀገር የሲዮን ትጓዥ ንኝ በሰማይ ሀገር ያለኝ ታድ ያለው ሀገር የገባአለው ታድይ ዘላለም አርፋሎ የሩቅ አገር የጽዮን ትጓዥ ነኝ በሰማይ ርስቲ ያለኝ ታድይ ያለው ዘላለም አርፋሉ ታድይ ያለው ሀገር ገባሉ አንተን ካገኘው ጀምሮ ህይወቴ ባንታምሮ የፍቅርህን ብዛት አርቺ ልምልገልታት የመውደድን ብዛት አልችልም ልገልጣት ሰው ያረገኝ ጸጋነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስግን ሰው ያደረገኝ ጸጋነው ታሪኬን ለውጦ ከሞት አስመልጦ ጌታ ሆይ ተመስገን አንተን ካገኘው ጀምሮ ሕይወቴ ባንታምሮ የፍቅርህን ብዛት አልችልም ልግልታት የመውደድን ብዛት አልችልም ልግልታት አሌሉያ ያዳንከኝ ጌታ ስምህ ይባርክ ከጨለማው ያወጣኸኝ ከረግረግ ጭቃ መካከል እግሮቼን ያወጣ ከግብፅ ፒራሚዶች ውስጥ ነፃ ያወጣኸኝ ከጣዖት አምልኮ ከባርነት ሕይወት ያላቀክኝ ኢየሱስ የእግዚአብሔር ልጅ ክብር ይሆንልን። አመሰግንሃለሁ ስለ መዳኔ ሁል ጊዜ አመሰግንሃለሁ እገረማለሁ እደነቃለሁ እኔን ኀጢአተኛውን በጨለማ የነበርኩትን ሰው እንዳዳንከኝ ዛሬም ይሄንን የመዳን ወንጌል በሰሙት ወገኖቼ ላይ ጸጋህ እንዲፈስ እጸልያለሁኝ መንፈስ ቅዱስ የሰሙት ቃል ከሰሚዎቹ ጋር በእምነት እንዲዋሃድ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ ይዋሃድ በኢየሱስ ክርስቶስ ስም ቃሉ ይንካቸው ደማቸው ውስጥ ይግባ መንፈሳቸውን ያግኛቸው ውስጣዊውን ማንነታቸውን ይንካ መዳናቸውን በሰውነታቸው እስኪያረጋግጡ ድረስ በጌታ በኢየሱስ ክርስቶስ ስም እንድትረዳቸው ጸልያለሁ እኔን እንዳገዝከኝ እነሱንም እንድታግዝ እለምናሉ ክብር ሁሉ ለአንተ ይሁን ስለ ስለነበረን ጊዜ ተባርክ ሃሌሉያ ክብርን ለአንተ ሰጣለሁ ከእኔ የሆነ አንዳች ነገር የለም ሁሉ ካንተን ሁሉ በአንተን ክብር ላአንተ ጠቅልያ አመጣለሁ ሃሌሉያ ኢየሱስ ጌታ ነው አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን ው ሃሌሉያ ኢየሱስ ጌታ ነው ተባረኩልኝ ወዳችኋለሁኝ ጸልዩ በርቱ ስልካችሁን እጠብቃለሁ ዛሬ ብዙ ሰው በዚህ እምነት በዚህ ቃል ተነክቶ እንደሚመጣ ጌታ እንደሚቀበል አምናለሁ የረዳን አምላክ ይባረክ ደና ሁኑልኝ የሚቀጥለው ሰኞ በመሠረታዊ ክርስትና ትምህርት መልሽ ያገኛችኋለሁኝ ተባረኩልኝ